ይህ የአዲስ 1879 የግርጌ ማስታወሻ ነው። በኦሮሚያ ክልል ውስጥ ንጹሃን ያለ ኃጢአታቸው የሚጨፈጨፉበት ምክንያት ብዙዎችን ግራ ከማጋባት አልፎ የአገርና የጠቅላላ ሕዝብ ጣፈንታ ጉዳይ ከመቼውም ጊዜ በላይ እያሳሰበ ነው። መንግሥት ሰላማዊ ሰዎችን ከአጥቂዎች ጥቃት መከላከል አቅቶት ንጹሃን በጅምላ ለፍጅት ሲዳረጉ የነገዋ ኢትዮጵያ ህልውና ጉዳይ ለብዙዎች አስፈሪ ቢሆን አይገርምም። ለዘመናት የዲሞክራሲና የሰብአዊ መብቶች አለመከበር አንገብጋቢ በሆኑባት ኢትዮጵያ ውስጥ አሁን ደግሞ በሕይወት ለመኖር አዳጋች የሆነበት ጊዜ ላይ መድረሱ አሳዛኝ ነው። ኢትዮጵያውያን በገዛ አገራቸው ከቦታ ወደ ቦታ መንቀሳቀስ ያቃታቸው፣ በዚያ ላይ ደግሞ ወገኖቻቸው ያለምንም ጥፋት እየታረዱ ሲጣሉ የአገራቸው መጻኢ ዕድል ቢያሳስባቸው አይፈረድባቸውም። ከማንኛውም የፖለቲካ እንቅስቃሴ ጋር በቀጥታም ሆነ በተዘዋዋሪ ግንኙነት የሌላቸው ወገኖች ሰብአዊነት ከውስጣቸው ተንጠፍጥፎ ባለቀ ጨካኞች ሲጨፈጨፉና የሚከላከልላቸው ሲጠፋ ተስፋ ያስቆርጣል። በተደጋጋሚ አድኑን እየተባለ ጩኸቱ ካድማስ እስካድማስ ቢያስተጋባም ገዳዮችን የሚያስቆም በመጥፋቱ ንጹሃን በማንነታቸው እየተመረጡ እየተጨፈጨፉ ነው። መንግሥት ንጹሃንን መታደግ ካልቻለ ማን ነው የሚታደጋቸው? የመንግሥት ተቀዳሚ ኃላፊነት እኮ ንጹሃንን ከአጥቂዎች መከላከል ነው። በተለይ ወለጋ ውስጥ በተደጋጋሚ በንጹሃን ወገኖች ላይ የተፈጸመ ያለው የጅምላ ግድያ ከመንግሥት አቅም በላይ ሆኖ ነው ወይስ ሌላ የማይታወቅ ፍላጎት አለ ለሚለው የብዙዎች ጥያቄ ምላሽ ለመስጠት የሚደፍር አልተገኘም። አገር የሚያስተዳድረውን መንግሥት ከበላይ ሆኖ የሚመራው ብልጽግና ፓርቲም ሆነ አመራሮቹ፣ አባላቱና ደጋፊዎቹ ለዚህ ዘግናኝ ግድያ መልስ ያላቸው አይመስልም። በተደጋጋሚ ወለጋ ውስጥ ንጹሃን በማንነታቸው እየተለዩ ሲጨፈጨፉ ለዓመታት ከኖሩባቸው ቀዬዎች ንብረታቸው እየተዘረፈና እየወደመ ሲፈናቀሉና የሰው ልጅ ሊሸከመው ከሚችለው በላይ መከራና ሰቆቃ ሲደርስባቸው የሚታደጋቸው አልተገኘም። ወለጋ የደም ምድር ሆኖ ለአማራ ተወላጆች ብቻ ሳይሆን ለኦሮሞ ተወላጆች ጭምር መከራ መቁጠሪያ ከሆነ ተነባበተ። በአካባቢው በከፍተኛ ሁኔታ ይንቀሳቀሳል የሚባለው ኦነግ ሸኔ በአንድ ወር ጊዜ ውስጥ አጠፋዋለሁ ያለው የክልሉ መንግሥትም ውስጡ ምን እንደገጠመው አይታወቅም። እሱም ድምፁ ከጠፋ ተነባበተ። መንግሥት ንጹሐንን የመከላከል ተቀዳሚ ኃላፊነቱን ይወጣ። ሰሞኑን በኦሮሚያ ክልል በምስራቅ ወለጋ ዞን በኪራሙና በጊዳ አያና ወረዳዎች ውስጥ የሚኖሩ ንጹሃን ዜጎች በተፈጸመባቸው ጥቃት ከሞት የተረፉት በርካታ ኪሎሜትሮችን በእግራቸው በመሸሽ የመንግሥት ያለህ እያሉ ነው። በተጠቀሱት ወረዳዎች ውስጥ ከዚህ ቀደም በተደጋጋሚ በተፈጸሙ ጥቃቶች በርካቶች መገደላቸውና መፈናቀላቸው የሚታወስ ነው። በአሁኑም ጥቃት ለመግለጽ የሚያዳግት ግፍ መፈጸሙን ሕይወታቸውን ያተረፉ ወገኖች እየተናገሩ ነው። በተሽከርካሪዎች በመታገዝ የሰላማዊ ዜጎችን መንደሮች በመውረር የግፍ ጭካኔ የፈጸሙ ታጣቂዎች ያለምንም ከልካይ የፈለጉትን እየገደሉ መሆናቸው ጭምር ነው የተነገረው። በአካባቢው በተደጋጋሚ ጥቃት እንደሚፈጸም እየታወቀ ንጹሐንን የሚከላከል ኃይል ማስፈር ሲገባ አሁንም ለጆሮ መስማት የሚከብድ ጭካኔ የተሞላበት ድርጊት በአካባቢው ተፈጽሟል። መንግሥት ከእንዲህ ዐይነቱ የለየለት አውሬነት ይከላከለን የሚል ጩኸት በርክቷል። በሌሎች የኦሮሚያ አካባቢዎችም በግድያዎችና በእገታዎች ምክንያት ዜጎች መንቀሳቀስ አልቻሉም። መንግሥት የዜጎችን ደህንነት የመከላከል ኃላፊነቱን መወጣት ካልቻለ ቁርጡን ይናገር። በተለይ ወለጋ ውስጥ በተደጋጋሚ በተፈጸሙ ጥቃቶች በተአምር ሕይወታቸው ተርፎ ምስክርነታቸውን የሰጡ ወገኖች፣ ጥቃት አድራሾችም ሆኑ የአካባቢ አስተዳዳሪዎችና የጸጥታ አካላት ድርጊቱን እየተናበቡ እንደሚያከናውኑ በተደጋጋሚ ሲናገሩ ተሰምተዋል። ስድስተኛው አገር አቀፍ ምርጫ ተጠናቆ ብልጽግና ፓርቲ ካሸነፈ በኋላ በመላ አገሪቱ ከሕዝብ ጋር በተደረጉ ውይይቶች በተለይ በኦሮሚያ ክልል በነበሩ መድረኮች ነዋሪዎች ይህንን እውነታ
አረጋግጧል። የአገር ሽማግሌው ሳይቀሩ መረጃ ያጣቀሱ ችግሩን ተናግረዋል። በብልጽግና የኦሮሚያ ቅርንጫፍ ውስጥ የኦነግ ሸኔ ደጋፊዎች እንዳሉ ከአባላት ሳይቀር በግልጽ የተነገረ ነው። አንድ ፓርቲ አባላቱ የዓላማና የተግባር አንድነት ይኖራቸው ሲገባ በሁለት ባርኔጣ የሚንቀሳቀሱ ሰዎች እንደፈለጉ የሚፈነጩበት ከሆነ ውጤቱ ይህ እንደሚሆን ሳይታለም የተፈታ ነው። በወለጋ ብቻ ሳይሆን በሌሎች የኦሮሚያ አካባቢዎችም ይህ ግራ የተጋባ ነገር በኖሩ በስፋት ይነገራል። የጁ ፓርቲ ውስጡን ሳያጠራ በዚህ ሁኔታ ሀገር እንዴት መቆም ትችላለች? የዜጎች ሰላምና ደህንነትስ እንዴት አስተማማኝ ይሆናል? መንግሥት ተቀዳሚ ኃላፊነቱን ካልተወጣ ማን ይወጣለት? በተለያዩ አቅጣጫዎች ጥያቄዎች ሲነሱ መንግሥት መልስ የመስጠት ግዴታ አለበት። መንግሥት አገርን በቅጡ ማስተዳደር አልቻልክም ተብሎ ብቻ አይደለም ጥያቄ እየቀረበለት ያለው። ዘላቂ ሰላም ለማስፈን የሚረዳ መፍትሄ እየቀረበ መሆኑን መገንዘብ ይኖርበታል። ዜጎች በማንነታቸው ብቻ እየታደኑ እንደ አውሬ ሲጨፈጨፉ መንግሥት ባለበት አገር ውስጥ እስካፍንጫው የታጠቀ ኃይል ዜጎችን እያገተ መጠኑ ከፍተኛ የሆነ ገንዘብ ሲጠይቅ፣ የሲሚንቶ ፋብሪካዎች የታጣቂዎች መፈንጫ ሆነው ማምረት ሲቸገሩና ሠራተኞቻቸው ሲታገቱ፣ ዜጎች ከቦታ ወደ ቦታ መንቀሳቀስ ሲቸግራቸውና በአጠቃላይ ሰላምና ደህንነት ሲቃወስ መንግሥት ዝም ብሎ የሚያየው ምን እስኪሆን ድረስ ነው? ከመንግሥት ጋር ጉዳይ አለኝ የሚለው ኦነግ ሸኔስ ንጹሃንን በማንነታቸው ያሳደደ የሚፈጀው ለምን አይነት ዓላማ ነው? እንዲህ አይነቱ አሳዛኝ ድርጊት ኦሮሚያ ውስጥ መረን ተለቆ ዜጎች ለመከራ ሲዳረጉ የኦሮሞ ሽማግሌዎች፣ ፖለቲከኞችና ምሁራን ለምን ዝም ይላሉ? በሌላው ወገን ያሉ ኢትዮጵያውያንም ይህ ሰቆቃ እንዲያበቃ በሰብአዊነት ስሜት ለግፍ ሰለባዎች ለምን በጋራ ድምፅ አይሆኑም? መንግሥትስ ለምን ዝም ይላል? የመንግሥት ሥልጣን የያዛችሁ በሙሉ ከፓርቲ ዓላማና ፍላጎት በላይ ለሕዝብና ለአገር አስቡ። ኢትዮጵያ ውስጥ በአሁኑ ጊዜ ከዳቦ በላይ ሰላም አንገብጋቢ ሆኗል። በከፋ ድህነት ውስጥ ሆኖ መከራውን የሚያየው የኢትዮጵያ ሕዝብ ሰላም አጥቷል። የሰሜን ኢትዮጵያ ጦርነት በስንት መከራ፣ በውጭ አሸማጋዮች ግፊት በሰላም ስምምነት እንዲቋጭ ተስፋ ሰጪ ውጤት መታየት ቢጀምርም በኦሮሚያ ክልል ውስጥ የሚስተዋለው ሁኔታ ግን ወደ አደገኛ ምዕራፍ እየተሸጋገረ ይመስላል። ይህንን አደገኛ ነገር መቀልበስ የሚቻለው በሰላማዊ ንግግር ሊሆን ሲገባው ሰላማዊ ዜጎች ላይ ያነጣጠረ ግድያና ውድመት በዚህ ከቀጠለ ማቆሚያው ይቸግራል። አሁንም ደጋግመን የምንጠይቀው መንግሥት ችግሩን ለመፍታት ምን አዳገተው የሚለውን ነው። ችግርን በሰላማዊ መንገድ መፍታት እየተቻለ ንጹሐንን የሚጨፈጭፉስ ምን ይጠቀማሉ? በኦሮሚያ ክልልም ሆነ በፌዴራል ደረጃ በዚህ ጉዳይ ላይ ሐሳብ ተለዋውጦ ችግሩን መፍታት አንድ አማራጭ መሆን ሲገባው፣ አገሪቱን የደም ምድር ማድረግ ለታሪካዊ ጠላቶች ካልሆነ በስተቀር ማንንም እንደማይጠቅም ይታወቃል። የንጹሐን ደምና እንባ ስለሚፋረድ አጥቂዎች ከድርጊታችሁ ተቆጠቡ። መንግሥትም ተቀዳሚ ኃላፊነቱ ንጹሐንን ከአጥቂዎች መከላከል እንደሆነ ይወቅ ሲል ዘወትር ረቡዕና እሁድ ለንባብ የሚበቃው ተወዳጁ ሪፖርተር ጋዜጣ በርዕሰ አንቀጹ የመንግሥት ተቀዳሚ ኃላፊነት ንጹሐንን ከአጥቂዎች መከላከል ነው ሲል የጻፈውን እንዲህ አቀረብ ነው። እርግጥ ነው የመንግሥት ተቀዳሚ ኃላፊነት ንጹሐንን ከአጥቂዎች መከላከል ነው። አሁን ግን ይህ እየሆነ አይደለም። ንጹሐን በማንነታቸው ተለይተው እየተጨፈጨፉ እየተገደሉ ይገኛሉ። ይህ ድርጊት ሊወገዝ ይገባዋል። ማንም ጤነኛ አእምሮ ያለው ሰው ይህን ድርጊት ሊያወግዘው ይገባል። ልናወግዘው ይገባል። ለሀገራችን ሰላሙን ያምጣልን፣ ፍቅሩን ያድለን። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን
ማቅረባችን እንቀጥላለን። በአብሮነታችን በወዳጅነታችን እንቀጥል። ምስጋናችን ከልባችን አቀርበናል። እናመሰግናለን ብለናል። በቀጣይ ታሪክ እንዲሁ እንዳማረብን እንደምንገናኝ ተስፋ እናደርጋለን። እናመሰግናለን። አዲስ 1879